በጣም ጥረስጥና የተመልካቸው ቤት ላይ ምንኛ በየሳምንቱ በዚህ ሰዓት ፕሮግራም ይወደ እናንተ ይተላልፍላቸኋል ይደርስላችኋል የኢትዮጵያን ፖለቲካዊ ሃይማኖታዊ ኢኮኖሚያዊ ወቅታዊ ጉዳይ እያየን እየዳስስን እንገኛለን የሰሜንን ግጭት በተመለከተ በሰሜን ያለውን እዚህ ለመነጋገር እንግዳለኝ በጠቅላለሁ የኢትዮጵያ ወቅታዊ ጉዳይንም በዚሁ በጭሩ ለመዳሰስ እንሞክራለን እንግዳይ ረዳት ፕሮፌሰር ጌትነት አልማው ይባላሉ ከዚህ ቀደም በተደጋጋሚ ኒጋ ጋብዣቸው ቃሉ ዛሬም አስተያየታቸውን እና መልከታቸውን ለማየት ዚጠርቻቸዋለሁ ይህን ቀለመ ጠይቅ እንደተከፈትሉ ቀብሳለ አብራቸው ይቆይ እንኳን ደና መጡ እንኳን ደናቆይ እንኳን ደረሶት ከአዲስ ዓመት ከገባ አልተገናኘም እንኳን አደረሰሽ አድማጭ ተመልካቾቻችንም እንኳን አደረሳችሁ እሺ እንደገና ተገናኘ እግዚአብሔር ስትልኝ ወቅታዊ ጉዳዮች እናነሳለን ባጭር ባጭሩ ለመዳስ እንሞክራለን በመጀመሪያ በዚህ በሰሜን በፋኑ ና በመንግስት መካከል ግጭት አለ ይባላል እና አንድ ስምም በስፋት በመንግስት ሳይሆን ግን በመንግስት ደጋፊዎች ወጥቶ አለው ጃዊሳ የሚባል ማህበረሰብን አይደፈጥጥም ወይም ወደ ማህበረሰብ አይዛመትም ወይ ስም ጃዊሳ የሚባል ስም ለጥቃት አይዳልጥም ወይ የሚለውን በጀመሪያ ከዛ በኋላ ግጭቱ ሄዳል አመሰግናለሁ ቤቴ በድጋሜ አንደኛ በመንግስትና በፋኖ መካከል ግጭት የለም ግጭቱ በመንግስትና ሰላም ለማደፍረስ በሚፈልጉ እንጂ ፋኖ ከዚህ በፊትም አንድ ሁለት ያወርተናል ፋኖ አንድ ስም ነው በፋኖና በመንግስት መካከል ግጭት ያለ እንዲመስል ጥረት የሚያደርጉ ሰዎች አሉ ይሄ የምታወቅ አለበት የሚታወቅ ነው ግጭቱ ያለው ተለላኪ በሆኑት ጸረ ሰላም በሆኑ መንግስትን በኃይል እንገለብጣለን በሚሉ የውስጥ ጥገኞች ተለላኪ የውጭ ደግሞ የውጭ ደግሞ የባንዳ የሆኑት አሁን እያየሽ ነው ቤት አሁን በዚህ ዘመን እኮ ባንዳነት በአደባባይ በኩራት የሚሰበክበት ነው እና በፋኖ ና በመንግስት መካከል ግጭት የለም ቲፒካ ፋኖ የህዝብ አጋር ነው አገር አጣጭኝ ውስጥ ስትገባ አገር ችግር ውስጥ ስትገባ ትጥቄን ስጡኝ ቀለብ ስፈሩ ላይ በደሙ በአጥንቱ ስርዓት ከውጭ ወረራ የመጣን መንግስት ላይ የተቃጣን አደጋ የሚታገል ነው ፋኖ ማለት ፒካ ፋኖ ሲባል ፋኖ አማራ ፋኖ ነው የአማራም ፋኖ አለው የኦሮሞ ፋኖ አለው ደቡብ ፋኖ አለው ስፔሻ የጥቁር አንበሳ የሚባለውን የምታቂ ከሆነ በዚህ በጣሊያን ወረራ ወቅት የሁለት አገነት ተመራቂ የነበሩት የጥቁር አንበሳ ብለው የታገሉት ማለት ነው እንግዲህ አብቹንም ምታጭ መስለኛ አብቹ የሰላሌው እነዚህ ፋኑ ሲባል ይሄ ማለት ነውና በፋኑና በመንግስት መካከል ግጭት የለም ወደ ጃዊሳ ለሚባለው ማህበረሰብን አይወክልም ወይ እንግዲህ ይሄ አገላለጽ ነው አንዳንዱ ጃዊሳ የተባለው ተጠቅልሎ ይሄን ማህበረሰብ ማለት ነው ይልሻል ልክ ከዚህ በፊትም አንዴ ዘራፊዎች የቀንጅቦች ሲባል የቀንጅብ የትግራይ ነው ብሎ ያንን ፖርትሬት ለማድረግ ተደጋጋሚ ሞከር እንደነበረው ጃዊሳ ሲባል ይሄ ከማህበረሰብ ጋር የሚያገናኘው ነገር የለም ቲፒካሊ ቃሉ ምንድን ነው ጃዊሳ ማለት ነጣቂ ስርዓት አልበኛ በጉልበቱ የሚያድር ሽፍታ ምናልባት ከሽፍታ ከፍ ያለ እንዲያውም ይሄ ነው ጃዊሳ የተባለ ጃዊሳ ሲባል ማህበረሰብ ውስጥ አያካትትም ወይ ደፍነት የሚያካትት ነገር የለም ስርዓት አልበኛ ወይም ዘራፊ የኦሮሞም ዘራፊ አለው ዋቴቨር ስኔም ኦላ በሉ ይላል ሸኔ በሉ ይላል ዋቴቨር እና በየቦታው አለ በየአካባቢው አለ እና እንግዲህ አንዳንዶቹ ነገር ሲቀየር ያልገባቸው ቆሞ ቀሮች ትናንት ላይ የቆሙ የተለወጠ ለውጥ እንኳን በግልጽ የማይገባቸው መንግስትን በኃይል እናስወግዳለን ብለው የሚሞክሩ የሚያስቡ ሰዎች አሉ ርስ አንዳንዶቹ የሞርጌጅ ክፍያቸውን የሚሆን በተለያየ ገንዘብ እየሰበሰቡ ነው ውጭ ላይ ያሉት እግዲህ የሞርጌጅ ክፍያቸው ላይ እሱን አሁን በቀጣይ በክፍፍሉ ላይ የሚጣሉ ነው የሚሆነው ዶላር አለ ያንን ሰብስበ የሚበታተን ነው የሚሆነው አጠቃላይ ይሄ ነው ቫዮለንስ አለ ነበረ አማራ ክልል ላይ ቫዮለንስ ነበር አሁን እንትን እያደረገ ነው ወደ ኮንቨርጅ እያደረገ ነው ግጭቱ ወደ ተነሳበት አካባቢ የግጭቱ ማዕከል ወደ ነበሩ አካባቢዎች የተመለሰ የሰፋው በክልሉ ደረጃ ነበር ሰፍቶ የነበረው አሁን ሽሪንክ እያደረገ ሽሪንክ እያረገ ሽሪንክ ኮንቨርጅ ያደርገ ወደ ማዕከል ግጭቱ መጀመሪያም ወደተነሳበት ተነሳበት የግጭቱ ጠንሳሾች ወደ ነበሩበት አካባቢ እየጠበበ ነው ያለው እና አጠቃላይ ይሄ ነው ግጭቱ የት ነበር የተነሳው ለምንስ ወደ ኋላ ተመለሰ እንግዲህ ግጭቱ ለምንድን ነው የተነሳው አሁን ብዙ ትርክት አለ ከጀርባ እየተሰራ ትርክት በተለይ አማራና ኦሮሞ ለማጋጨት ያልተሞከረ ነገር የለም ታስታውሽ ከሆነ አንድ የተጻል ልጅ የወለጋ ልጅ ወላሄን ድጋሚ አማራ አልሆንም ማለት እየተባለ እንዶ አንዱ አለ ማሳያ ነው ምናልባት እንግዲህ ቤቲ ቀለል ባለ መልኩ ይቺ ንግግሯን የተወሰደችባትን ልንገረች ፍሪድ ኡም ሀዛ የምትባል አንድ የሩዋንዳ ጀኖሳይድ ሰርቫይቨር ዩናይትድ ኔሽን ባዘጋጀው አንድ ፕሮግራም ላይ ተገይታ እንግሊዘኛውን እንዳለ ልበልሽ ለአቅርብ ና ወወድ ሩም ኦ ሚ ሲ የሚል እባክህ ማረን እባካችሁ ተውን ድጋሜ ቱሲ አንሆንም የሚል የሚል ድምጽ የሚል ጸሎትን ሰማ ነበር ከዛኛ ሊመጡ ነው ብለን እንፈራ ነው ይሄች ይሄን ቃል ሩዋንዳ ላይ ያለን ቃል ቀጥታ ኮፒ ተደርጎ ወለጋ ላይ አንዲት ህፃን ፎቶ ወላሄን ድጋሜ ያማር አልሆንም ማለት የተባለ የጀኖሳይድ እርስ በርሴ የመጠፋፋት ያ ማለት ቤቲ ያ ማለት አድማሽ ተመልካቾቻችን በደል የለም ግጭት አልተፈጠረም ሰዎች ያልተፈናቀሉ ማለት አይደለም ነገር ግን ግጭቱን የመፍታ ሳይሆን ግጭቱን የማራገብ አማራና ኦሮሞን የማጣላት በዛም አድርገው አገሩን የማተራመስ የማፈራረስ ፍላጎት የነበራቸው ነበሩ ኢትዮጵያ ማንም ማወቅ ያለበት ኢትዮጵያ በቀይ ባህርና በአባይ መካከል የምትገኝ ሀገር ነች ቀይ ባህር ላይ ኢንተረስት ያለው ሀገር ኢትዮጵያን ማወቅ ይፈልጋል እና አንዳንድ ሰው እንደ ኢትዮጵያ ቀይ ባህር ምንዋ ነው ይላሉ ኢትዮጵያ አፍሪካ ውስጥ ዘሰከንድ ላርጀስት ኢኮኖሚ ነው አሁን እየተገነባ ያለው ተስፋ ያለው ሀገር ነው የአረንጓዴ ኢኮኖሚ ነው ሀይል ያመነጫል ከአረንጓዴ ያመነጨው ያመነጫው መቶ ምና ሚሊዮን ህዝብ አለው ስራ ብታ መጭለት ስራ ይሰራል ከንሲውም ያደርጋል ዋቴቨር ትምህርት ቤት ላይ ያለው የኢትዮጵያ ህዝብ ብዛት የአንዳንድ ሀገራት የአፍሪካ ሀገራትን ህዝብ የሚያክል ነው ያለ ሰው የአባይ ጉዳይ አለ እነዚህን የሚፈልገው ማተራመስ ኢትዮጵያን የማተራመስ የግጭት ቀጠና ማድረግ የሚፈልጉ ፍላጎት ያላቸዋሉ ያ ፍላጎት ያለው እዛው ፓርቲ ውስጥም ብልጽግና ፓርቲ ውስጥም እንግዲህ ካሲንድራ የምትባላለች በግሪክ ማይቶሎጂ አንዳንዴ ተናግራ ማትሰማ ምንድን ነው ትናገር ያለች ግን የማይሰማ ነ ካሲንድራ ይባላለ ሜቶሎጂ ወዚህ በጎጃም ውስጥም ተናግሬ ያለው ቤት ይቀጠላል ብያለሁ አልች የምትባል እና እንደዛ ራሱ ብልጽግና ውስጥ ያለው ሪፎርም ስለተካሄደ ሪፎርም ተካሂዶ ያው የሪፎርም ክፋቱ እንደ ባብ በቆዳ ውስጥ የሚደበቁ ነገረኞችም እዛ ውስጥ ይቀጥላሉ እነሱ ስላልጠሩ ከውስጥ እና ከውጭ ተቀናጅተው አንድ ኤሪያ ላይ አንድ አካባቢ ላይ ነው ግጭቱ የተፈጠረው ለምንድን ነው እዛ ግጭቱን የፈጠሩት ምናምን እሱ እንግዲህ አይን እዚህ የምንወያይበት አካልም አደለም ቤ ይህን ጃምፕን በለው ዞሮ ዝሮ ግን እንትን እያረግነ ኮንቨርጅ እያረግነ ወደ አንድ አካባቢ የግጭት ስበት ማካከሉ እየመጣ ነው አንዳንዱ ህዝቡም የተረዳው ትረቱታል ለምሳሌ ወሎ ብትወስጅ ወሎ በዚህ በጦርነቱ መከራ የከፈለ ህዝብ ነው ሰልችቶታል ያ ማለት እዚ አካባቢ ውርውር የሚል የለም ማለት አይደለም ተመሳሳይ ጎንደር ተመሳሳይ ሸዋ እና ወደ እንትን እያደረገ ነው ኮንቨርጅ እያደረገ ነው እንግዲህ መንግስት ደግሞ ወደ አንድ ተስቦ ተስቦ የገባውን ምን ማድረግ አለበት የሚለው እሱ በሂደት የሚታይ ነገር ነው በዛ ሂደት ደግሞ ጉዳት ደርሷል ያው እንግዲህ በመከላከያ ላይ ጉዳት ደርሷል ሰራዊት አባል ስምሪቱ ቫዮለንስ ተፈጥሯል የታጠቁ ታጥቀው ህዝብ ላይ ጉዳት ሊያደርሱ የደረሱ አሉ ተብሎ እሱን ለመከላከል ሲሄድ ህዝብን አነሳስተው ህዝብ በጋራ እንዲነሳ አድርገው በተለያየ እንግዲህ ማህበራዊ ጉዳዮችን በማጦዝ የተለያዩ ጉዳዮች ሃይማኖት ጋርም በማያያዝ ህዝብ በመከላከያ ላይ እንዲነሳ አድርጓል አይ ቲንክ ብዙም እዚህ ብንወያይበት የሚጠቅም ነገር አይደለም ለሀገር ግንባታ የሚበጅ አይደለም ዝሮ ዝሮ ግን ነገር መለወጡ ያልገባቸው ቆሞ ቀር የሆኑ ሰዎች ተላላኪዎች ቲፒልፍ ሞክሮት ያልተሳካለትን በተበጣጠሰ ኮማንድ በተበጣጠሰ የሰፈር ጀግና ምንም አይነት ሚሊተሪ እውቀት በለለው እዚህም እዚያም በተሰባሰበ መንግስትን መውጋት መንግስትን ማሸንፍ አይቻልም ሊሆንም አይችልም የለም አፍሪካ ውስጥ ምዩ ለባለፉት ከቀዝቃዛው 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 ጦርነት ማብቂያ በኋላ ከዩስሴሳር ዩስሴሳር እና በምስራቁ በሶቪየት ህብረት የሚመራ ምራቡ ደግሞ በአሜሪካ የሚመራ እነዚያ ሁለቱ ነው እየተደጋገፈ የተጥቅጥቅሎችም ድጋፍ እያገኙ መንግስት ምና መለወጥቻ ነበር ከዚያ በኋላ የአፍሪካ ውስጥ ዳታም ብታይ በትጥቅ ትክል መንግስትን ልትጠይ አትቼ ያ ማለት ግን ጉዳት አይደርስማት አለ ጉዳት እየደረሰ ነው ጅምር ልማቶች ተደናቅፈዋል ትምህርት ቤት ገብተው መማር የነበረባቸው ልጆች እየተማሩ አይደሉም የጤና አገልግሎት ተደናቅፈዋል የቴሌኮም ሰርቪስ የባንክ አገልግሎቶች እነዚህ በየቦታው ተደናቅፈዋል ያለነው ተስፋ አለን ግን ድሆች ነን በድህነቱ ስፔሻሊ ደግሞ አሁን ከተሞች አሉ ከተሞች ውስጥ አሁን ችግር እየገባ ነው ያለው መስራት አለ ሰርቪስ የተለያየ አገልግሎት የሚሰጠው ሰው ይህን አገልግሎት ካላገኘ ይሄ ከፍተኛ የሆነ ህዝቡ ውስጥ የሚያማርር ስራ ህዝቡ እየተማረረ ነው የሚነግደው እየነገደ አይደለም የሚታከሙ እየታከመ አይደለም የትምህርት ስርዓቱ እነዚህ ችግሮች እያጋጠሙ ነው ከዛ ውጭ ግን ታጥቀሽ የኢትዮጵያ አንዳንዶቹ የሚገርምሽ ከሁለት ቀን ከሶስት ቀን በፊት እያዳመጥኩ ነበርና መሳይ መኮነን የሚባል ጋዜጠኛ አለና መሳይ መሳይ መኮነን ማለት ነውና አንድ ካምፓላ ያለ ልጅ እንደውሎ ያናግረዋል ና ኮማንደር ይለዋል እንዴት ነው ምናምን ይለዋልና ና ልጁን ጓደኛችን ነው ድምፁ ያው ተወሰነ ለመቀየር ተሞክረዋል እንደዚህ እያደረግ ነው ምናና ካምፓላ ላይ ካናዳ ላይ ኮሎራዶ ላይ ነቲንግ እንደዛውነሽ ማንን ነው የምትሸውጀው ትናንት ግን ወሰባትን ኤርትራ በራ ሆነሽ ምናልባት የኢትዮጵያን ህዝብ ልትሸውት ይቺ ነበር በፎቶሾፕ ምናምን ታንክ አለው ተከዜ ጉደል ብለን ነው ልንመጣ ነው ምናምን ትናንት ኢትዮጵያን ህዝብ መሸውት ይቺ ነበር ስለማያዩ አይደል ትናንት ወል የኢትዮጵያን ህዝብ መሸውት ይቺ ነበር አንድ ዲያስፖራው መሸወር ይቺ ነበር ሁለት አሁን የኢትዮጵያን ህዝብ ልትሸውጃት መሬት ላይ ያየ ነው ባህር ዳር ተወጥራ እንደች ምናምን ልትይ ትጫለች ጊዜ ባህር ዳር ዝኩ እያዳምጥሻል አማይክሌም እና እዛ ያለውን ዲያስፖራውን አሰስተሽ ገንዘብ ተቀብለሹ የሞርጌጅሽን ጉዳይ ከጨረሽ ስራ መስራት የማይችሉ ናቸው ድማ ክቸዋል እነዚህ ይሄ ነው ተብሎ የታወቀ ፔሮል ላይ የለሉ ሰዎች ናቸው እዚህ በየሚዲያው በአብዛኛው ብታያቸው ፓራሳይት ይሄ የታወቀ ይሄ ነው እዚህ ተከፍለው የሚሰሩበት ተቋም ይሄ ነው የሚባል የሌላቸው አውት ፔሮል የሆኑ ሰዎች ናቸው ካምፓላ ላይ ላለ ሰው ደውልሽ እንዴት ነው ኮማንደር እንዴት ነው አሁን ምን አይነት እርምጃ የለም በዚህ መንገድ አይደለም ለውጥም የመጣ ቲፒኤልኤፍም በጦርነት ይወኑሩ አይወድቅም ነበር እና አሁን የብልጽግና እንዲወድቅ ስለማልፈልግ ነው የብልጽግና ለመጣል ሌላ ዘዴ ልናማከራቸው እንችል ነበር ይሄ ተራ ፕሮፓጋንዳዎች አሉ እየተረጨ ነውለዛውም ለዛውም ፕሮፓጋንዳ ባይትሰልፍ ግሬት ሳይንስ ነው አርት ነው አብሮ አሁን ያለው ግን ጥቁር የሆነ ፕሮፓጋንዳ ምንም የለለው እና ይሄንን በዛ ውስጥ ደግሞ ገብተዋል እንደ አንዳርጋቸው ተዋግቶ ነው እንዴ ግን ሰባት ተዋጋ ምናምት የመን የነበረ ሰው ነው ተዋግቶ ነው ይሄ መንግስት ብልጽግና የመጣው ተዋግቶ ክላሽ አንስቶ እዚህ ሀገር ላይ ይገባል እንኳን እነሱ ግን ወ7 ምናም ተተሹ ቲፒኤልኤፍም ተዋግቶ አይደለም ለስልጣን የበቃው ደርግም የወደቀው በውጅ ተሸንፎ አይደለም ይሄ ና ነገር ሲለወጥ የማይገባው ሰው አለ ቆሞ ቀር የሆነ ሰው ኦነግ ተዋግቶ ነው የመጣው እዚህ ሀገር ላይ ደርግማ ደርግማ በውጅ አልተሸነፍም ደፍነት አልተሸነፍም ይሁልሽ ተለወጠ ሶሻሊዝም ነኝ ብለሻል ሪዮት አለሚሽ ሶሻሊዝም ነኝ ብሎ ደፋቀና እያለ ነው ግዙፍ ጦርኮ ገንብቷል ዘን የሚረዳሽ የአይዲሎጂካል ድጋፍ ስለነበረ ሶቪየት ብረስ ሲወድቅ የተጠለለበት እንዳለ ተደረብ መሰላይ ያለው ማለት ነው ግልጽ ነ ስለዚህ ለምዕራባውያን መገበር አለብሽ የሪዮት አለም ለውጥ ነው የመጣው ዝሮ ዝሮ እና 17 ዓመት ሙሉ ደርግ ወያኔ ሲዋጋ እስከ 81 ድረስ ከደደቤት ወጥቷል ሽራሮ ነበረ ገብቷል እና ዝሮ ዝሮ ትርክት ነው ምንም ችግር የለውም እንደዚህ ገብረ ምናምናም ያ ደግሞ ያ ሪዮት ያ ያንቺ ነገርሽ ውሸት ያ በቅር ጻውልት ያቆምሽለት መጻፍ ላይ ጻፍሽ ያነበብሽ ውሸት ተመልሶ ይመጣና ራስሽን ይበላሻል ያለ ምንም ድል የትግራይ ወንድሞቻችን አለቁ አሁን እንትን ነው በተመሳሳይ ትናንት የትግራይ ወንድሞቻችን ትግራይ ወንድሞቻችን ናቸው እነሱ ጦርነት ሲያነሱ መሳሪያ ተሸክመው ሲነሱ የለም ብለን እኔን ጨምሮ ዘምተናል እና እንዳርጋቸው ዘምተዋል እነ መሳይ አብረው የመከላከያ ልብስ ዛሬ እንዲ ለሚያበሻቅጡት መከላከያ የመከላከያ ልብስ ለብሰው አብረው እንዘፍ እንዘፍ ሲሉ ነው የነበሩት አብረው ምን ተገኝቶ ነው የትግራይን ትግራይ ላይ ያለው ትክክል አይደለም በጉልበት የመንግስት ስልጣን የህዝብ ስልጣን ስልጣን የሚሰጥ ህዝብ ነው የህዝብ ስልጣን በጉልበት አይነጠቅም ብለን እኔን ጨምሮ ሁላችን ከዘንበት ነው ኋላ ዛሬ አንቺ አካባቢ ሰው ደግሞ መሳሪያ ሲያነሳ ከነሱ ጋር የምትቆሚ ከሆነ ልሚያልሽ ዘረኛ ነሽ ማለት ነው የከፋሽ ዘረኛነሽ ማለት ነው ኦነግሽኔን መከላከያ ሲዋጋ ጀግና ብለሽው ጁንታም ዋቴቨር ቲዲፍ የሚሉት እነሱ እነሱን ሲዋጋ ጀግና ብለሽው መሳሪያ ይዘው የተነሱ የውጭ ቅጥረኞችን የጥገኛ ተለላኪዎችን የሆኑ በየአካባቢ የተነሱ መሳሪያ አስርም ሀያም ሁነው ጥቃት የሚያደርሱትን እነሱን ሊመክት ሲነሳ ደግሞ መከላከያን አንድ የአብ ወታደር አንድ የሆነ ወታደር እያል ስም የምታወጭለት ከሆነ የከረፋሽ የጠነባሽ ዘረኛ ነሽ ማለት ነው ጭምብላቸውን የወለቀ ሌላ ምንም ሊያመጣ አይችሉም ዳል መልካም ምንድን ነው የነበረው በመሀል ሞቅ ስላደረጉት እንዳረቋረጥ ብዬ ነው እንጂ የእነዚህ ሁለት ህዝቦች ግንኙነት ቅድምም እንዳሉት ተሰርቶበታል ሰፊ ህዝብ ነው ትልቅ ህዝብ ነው እና ተባብሶ መለክታለው ለዚህ እያንዳንዳችን ሀላፊነት ይኖርብን ይሆናል እና በግሌ በጣም ይሰማ ምክንያት ትልልቅ ህዝብ ነው እና በጊዜ መታከም ነበረበት ብዬ አምናለሁ በግሌ ሊታከም ይገባ ነበረ ለምሳሌ ቅድም እንዳሉት ማፈናቀሎች ሲኖሩ የማንነት የሚመስሉ ጥቃቶች ሲኖሩ በጊዜ እነዛን ነገሮች ማከም ይቻል ነበረ የሁለቱ ግንኙነት የባሰ እየተባባሰ እንዳይመጣ ምንድነው የሚሻለው ሚል ለምሳሌ እኮ አሁን ከአማራ አካባቢ ሚኒስትሩ ድጋፍ ማጣታቸው ወይም ደግሞ ከዛ አካባቢ ላይ ይህን እንኳን በማስረጃ በዳታ የለንም አ ድጋፍ አተዋል ብዬ ለማንሳት አልፈልግም ብቻ ብረት ያነሱ ሰዎች አሉ እና ምሁራን እንደሚሉት ለምን ትፔሌፍ አልጠፋም ለምን ትግራይ ህዝብ አልጠፋም ለምን ስምምነት ተደረገ በሚል ነው ያ ጉዳይ የተነሳው ሚል ነው እኔ ግን እርሾ ይኖረዋል ብስጭት ይኖረዋል ብዬ አስባለሁ እነዚህ ሁለት ህዝቦች አደጋ ውስጥ እንዳይገቡ ወደፊት ደም እንዳይቃቡ ደስ የሚለው ሰው እኳ አለሁን ማለት ከዛ ከሰሜን አካባቢ ላይ ጠቅላይ ሚኒስትሩ ድሮኑም እዚህ እኔ ያለው ሚዲያ ስመራ በነበርኩበት ጊዜ አማራን መሰሉ ጠቅላይ ሚኒስትሩ ሚል ንግግሮችን አስተናግድ ነበረ በሚዲያ ሚኒሊክ ናቸው እርሱም ያስታውሳሉ በተለያዩ በትልልቅ ምሁራን ዘንድ ሚኒሊክ ናቸው እንደዛ ነው ሳቢያቸው አማራ ናቸው ብሎ የሚል ሰዋል አሁን ያለምንም ቅድመ ሁኔታ ጠቅላይ ሚኒስትሩ ከዚህ አካባቢ ጋር በመኳረፋቸው ሚያመጣው እንትን ማይታየው ሰው ማለት እንዴት ያለ ዘመን እንደሆነ አገር መሪ ናቸው ሰውየው እያንዳንዱን መስለው መኖርና ሀገር የመብራት ግዴት አለባቸው በአካባቢያቸው በወንዛቸው ሊቀመጡ አይችሉም እና ምንድ ነው ይሻለው ይሄ ነገር ቀድሞ ያልታከመበት ከዚህ በኋላ ሳደጋ አለው ወይ ይታዩታል ወይ ለምሳሌ ይሄን እንደተናገርኩት በሌላ ወገን እንዳለው እንደተናገርኩት ለምሳሌ ይሄ መስከረም እንገባለን የሚል እንቅስቃሴ ሲመጣ መስከረም አራት ኪሎ ነን የሚል ነገር ሲመጣ እኮ ጋሎች እየተባለ እኮ ነው በአማራ በኩል ስም ይጠራ ይነበረው በእነሱ በኩል ደግሞ ሳይሆን ማንን ለመግዛት ነው ማለት ሰፊ ህዝብ ነው ሰፊ ቁጥር በጣም ትልቅ ህዝብ ነው የኦሮሞ ህዝብ የተከበረ ህዝብ ነው አራት ኪሎ የሚገባው ኢትዮጵያ የሚባለውን ነገር ለመምራትና ለማስተዳደር ነው ጋላ ጋሎች እየተባለ በተራ ሰዎችም አይደለም በዩቲበሮች ወይም በቲክቶክ በሚባል በብዶች ፕላትፎርምም አይደለም ማለት ተራ ሰዎች አሉ ትልልቅ በሚዲያ ቀርበው ጋሎች ብለው ነው ያስ ማንን ሊመሩ ስፈልገው ነው ከዛኛው ስ ወገማለት ፕሮፋይል አላቸው ሰዎች ማለት ለምሳሌ አሁን የ1ራአት 1 ራ ዓመት ወይም ደግሞ አይምሮ ችግር አለው ብለን ልንጠረጥር ምንችለውየጤና ችግር ያለበት ሰው ቢሆንሁን ትልቁ ነገር እዚህ ሀገር ላይ የሆነ ያለው መልካም ነገሮች አይራገቡም እዚህ ሀገር ላይ የተነገሩት ምንም ጥርጥር የለው የሚያልሹ ነገር ትክክል አይደለም እያልኩ አደለም ቆጭ ብለው የፕሮፋይላቸውም ሲቪበሲቪ ደረጃ የትምህርት ዝግጅታቸው ልምዳቸው የትግል ምናምን ተብሎ የተካበላቸው ትልቅ የሆኑ ሰዎች ቁጭ ብለ አይተሸዋል አሜሪካ ላይ ኮንፈረንስ ተጠርቶ ስም እየተጠራ አንድ ህዝብ ሲበሻቀጥ አይተናል እሱን አይደለም ፕሮሞት ማድረግ ያለብን ነው ትልቁ ነገር አዎ ቅድም እኮ ላሳይሽ ሞከርኩኝ እንደዚህ ጀኖሳይድ የህዝብ ግጭት በአንድ ቀን አይደለም የሚሰራው አሎ ስቴጆች አሉ ስቴፖች አሉት ስቴፕ 10 ነው 20 ነው 30 ነው ሌላ ጉዳይ ነው ህዝብን ለማጋጨት ተሞክሯል አማራና ኦሮሞን ለማጋጨት ጣሊያን ሲመጣ የመጀመሪያ ወረቀት የበተነው ነው ወረቀት ነው የበተ ነው አማራና ለማጋጨት ነው ስም እየተሰጠ ያ ያ ግጭት በሊቃን ደረጃ ነው ማሰብ ያለብን እንጂ የዳሞት ገበሬና እዚህ አለ እዚህ አጋርፋ ገበሬ ሁለት ሁለቱም የሚያገናኛቸው ነገር ግብርና ነው ሁለቱም ምናልባት ከመንግስት የሚፈልጉት ድሮ ድሮ አይፈልጉም ነበር ከመንግስት ሁለቱም አሁን ምርጥ ዘር ይፈልጋሉ አሁን በተወሰነ መልኩ ዘይትም ስኳር የሚሰጣቸው ሁለቱ ይፈልጋሉ ልጆቻቸው እንዲማሩለት ይፈልጋል የዳሙት ገበሬ የአጋርፋን ገበሬ አቀው የሚያጋጫቸውም የለም ሊትረሊ ችግር የለውም ሆርዞንተሊ ባለው የማህበረሰቡ አብሮ ነው የሚያመልከው አብሮ ነው አብሮ ነው የሚኖረው መከራውን ችግሩን በጋራ ደስታውን በጋራ የሚጋራ ማህበረሰብ ነው ሁለቱም ቲፒካል ይካየን ግን ኢትዮጵያ ውስጥ ያለው ችግር ምንድነው የሚመስለው ሁሉም ኢትዮጵያ አጠቃላይ የሶስት ብሔሮች አስምስሎ ያል ትግራይ አማራና ኦሮሞ ይሄ ትልቅ ስህተት ነው ነው የዶንጋ የሚባል ማህበረሰብ አለ አሁን የዶንጋ ህዝብ የማንነት ጥያቄ ይከበርልኝ ራሴን በራሴ ላስተዳድር እያለ ነው አሁን አንችልም ጥያቄ አታቂም ሰምተሻለን ዶንጋ የሚባል ማህበረሰብ ራሴን በራሴ ማስተዳደር አለብኝ ብሎ ፌዴሬሽን ምክር ቤት ሁሉ ጥያቄ አቅርቧል የዶንጋው መብት ሳይከበር የዳወት መብት ሊከበር አይችልም የኦሮሞን ትልቅ ህዝብ መሆኑ ንታዩ ኦሮሞ ትልቅ ህዝብ ነው እሱ እንዳፍትጠው ማን ነው ሊገዙት አስርሽም የሚሆን ህዝብን ልታጠፊው አትችም ያይሸዋል እንዲዚህ በቅርብ ጎረቤቶቻችን ቅርብ እኮ ነው ወላፈኑኛንም አፌክት ያደረገናል እስራኤል እና ፓለስታይን እየተዋገኗል በቁጥር ደረጃ ፓለስታይን እኮ ትንሽ ነው ኮርስ የእስራኤልም ያን ያህል ትልቅ ነው እያልኩሽ አለም ግን ዓለም ሁሉ ከጎኑ ከጎኗ የተሰለፈላትን እስራኤልን ፓለስታይኖች እየተዋጉ ነው አለሽም ግራይንደር የሆነች ትንሽ ሞተር ይዘው ምናምን እየገቡ እና ሊባሎ የኦሮሞ ህዝብ ቁጥሩ ይህን ያህል ሚሊየን ነው አማራ ነው ትግርሄ ነው የለም የሽናሻ መብት ካላከበርሽ ልትኖሪያት ሽም ያገው መብት መከበር አለበት ይህ ሀገር የሁሉም ህዝቦች ነው ጥያቄው መሆን ያለበት ብልጽግናንም ለመጣል ካስፈለገ ብልጽግና በኢኮኖሚ በማህበራዊ በቴክኖሎጂ ፊዚክል በሆኑ አካባቢው ጥበቃ በዚህ በዚህ ክፍተት አለበት ተባብረን ይህንን መንግስት እናስወግር ነው እንጂ ሆን ያለበት የብሔር ሀገር ነች ተረሳ ኢትዮጵያ የብሔር ቅራኔ ያለበት ሀገር ነው ስላማራ የተጻፈ ብዙ ትረክት አለኩ ያልሆነ ወን ይሄ ህዝብ ያልሆነውን የማይወክለውን ሚሊየን ትረክት ተጽፎበት አለኩ እግሩን ወደፊት ሲያራምድ ትልልቅ አልወለ ወደኋላ ኋላ የሚጎትተው እኮ ታሪክ ተጽፎበት አለ ያን የተጻፈበትን ታሪክ ህዝቡን የማይገልጸውን እውነት ለማስመሰል ነው ዛሬ ጥረት እየተደረገ ያለው አንድ ህዝብ ህዝብ ተጠርቶ በአደባባይ ይጠለጠላል እንመጣላችኋለን አንድ ቀን 24 ሰዓት ነው ምናምን ይባላል አይሆንም 24 ሰዓት ቀርቶ 24 ዓመትም ተዋግተሽ መንግስት ልትጠይው አትችልም ይሄ ትንቢት አይደለም ይሄ ብሪት አይደለም እውነት ነው ሳርድ ነው ይመራል ላይ ነው ግን ቢመርም መዋጥ ነው ቲፒልፍን ለማስወገድ ቲፒልፍን ሲወገድ ማለት የትግራይ ዝም ወገድ ነው የፖለቲካ ፓርቲ ነው የኦሮሚያ ብልጽግና ወይ ብልጽግና ማለት ይሄ ከስልጣን ቢለቅ የኦሮሞ ህዝብ ይለቃል ማለት ነው አሁን ግን እየሆነ ያለው ምንድን ነው ፓርቲውን ወስዶ ህዝብ ጋር መለጠፍ ነው አለ እየተሰራ ያለው እና እሱ እየተሰራ ያለው አሁን አሁን ይወርዳል እንግዲህ ይውል ሲ ያ ነው አሁን እየቀዘቀዘ ነው አለ አዝማቾችም ከሆነ እየቀዘቀዘ እየቀዘቀዙ ነው ያሉት አሁን ደውም የዶላር ክፍፍልም ብዙ ፀቢያ ያመጣል እርስ በራስ መጣላታቸው እና አጠቃላይ ሁለቱ ህዝቦች እንዳይጣሉ ሲባል ህዝብ ተጣልቶ ያቀም ልሂቃን ግን ተቀራርቦ መስራት አለባቸው የአማራ ልሂቅ ከኦሮሞ ልሂቅ ጋር አብሮ መስራት አለበት ብቻውን የሚፈታው መስጠት መቀበል ያስፈልጋል በከላብሬሽን ነው የትግራይ ልሂቅም ኢትዮጵያ የምትባል ትልቅ ሀገር ነች ፈተና አለባት እድል አለ ይህንን አስተባብሮ ለመስራት መተባበር እንጂ እንዲህ አሁን እኮ የሚገርመኝ የጽንፈኛው ልሂቃን እኮ አላይሽም ቲፒኤልኤፍ እንኳን ኦሬዲ ደርግ ወድቆ ወድቆ አልኮ ኦብቪስሊ አራት ኪሎ እንደሚገው ያቆታል እዛ ላይ ቁጭ ብለው ህብረት ይሃድግ ይያሉ ከኢህዲን ጋራ ኢትዮጵያ ህዝቦች ዲሞክራሲ ንቅናቄ በኋላ ወደ ባዴ የዞረው አዴፓ ማማራ ወልት ግን ያው ነው ከሱጋ ከ ኦዴድጋ የሌላቸው ደሞ በኋላን ፓርቲ እያቋቋሙ የሞሸለቆም ሸለቆ ነው የተባለም መኮንኖች እንደዚህ ያ ሁሉ ማን ዝም ብሎ በቃ የሆነ ስሜት ነው ትግሉ ያለ ዩቲብ ላይ ነው ያ ማለት መሬት ላይ ግጭት የለም መሬት ላይ ችግር የለም እያልኩ እያቃለልኩ አደለም ማቃለል የለብንም አለ ችግር የአማራ ህዝብ ችግር የለበትም በቃ ሁሉ ነገር ተፈቶለታል የለም የኦሮሞ ህዝብም ጥያቄ አለው የአዲስ አበባ ህዝብ ጥያቄ አለው እኔም ጥያቄ አለኝ አንችም ጥያቄ አለሽ ጥያቄያችንን ግን ችግር በሚፈጥር መንገድ ነው እያስተናገር ነው ያለ ነው አሁን ያለው በመከራ የተጀመሩ ልማቶች ቁመዋል ቤቲ እኔ ከዚህ በፊት እዚህ መጥቼ ጎጃም በዚህ መንግስት ተጠቃሚ ነው የመንገድ ፕሮጀክቶች አሉ ናም ሰው ሲል ነበረ እነሱም ቁመዋል አሁን ያሳዝናል እነሱን ለማግኘት የተከፈለው መስዋዕትነት ቀላል ምስርሻል ለሆኑ ሰዎች ቀላል በመከራ ነው የተገኘው አባቶች እኔ ልንገርሽ የደንበጫ ፈረስ ቤት 50 ኪሎ ሜትር አስፋልት ለማስፈቀድ ብዙ ሽማግሌዎች ቤተሰቦቻችን መከራ አይተዋል አንዴ ባህርዳ አንዴ አዲስ አበባ እየተመላለሱ ደጅ ጠንተዋል ያን መንገድ ለማስፈቀድ በዚህ መንግስት ነው የተጀመረው ቁሟል አሁን በተመሳሳይ መንገድ ፕሮጀክቶች ቁመዋል እነሱን መልሶ ሪስቶር ማድረግ ደግሞ ሌላ ሁን ፈተና ነው የሚሆነው አመራሮች ይገደላሉ ከባድ ነው ቤቴ አመራር ስትገዩ ቀላል ነው አመራር ማፍራት ግን ከባድ ነው ጅልም እንኳ ቢሆን ዋጋ ከፍለሸዋል ደብዳቤ ማርቀት እኮ ከባድ ነው ልምድ ያላቸውን ሊመክሩሽ የሚችሉትን አላሽ እንዴት የፒልፍ ስንት ቅራኔ እያላቸው ስያ ብርሃ ጨለማ ቤት ታስሮ ነበር አለ ህግ ሞጦለት ነበር የስየ ህግ የሚል እኮ ቅራኔያቸውን ወደኋላ ይዞ አብሮ ነው የታገሉት እኔ ከዛ ክልል የሚገርመኝ ነገር ባለፈውም ጋር ይመስለኛል ያነሳ በጣም የሚያስገርመኝ ነገር አመራሮች ይገደላሉ እና ወደ ወንበር የሚመጣ ሰው ማን የሚፈልግ ሰው አራት ኪሎ መጣን እያለ የሚል ሰው ማንን ነው የሚያበቃው ከዛ በኋላ ማለት የባሰኮ ነገር ነው የሚሆነው ለምሳሌ ኢህአዴግ ራሱን ቀይር ያለው ሲል ከውስጡ ያሉ መሪዎችን ነው ያወጣው እነዚህ ሰዎች ባይኖሩ ኖሩ ኦሮሚያ ውስጥ ቢገደሉ ኖሩ ኦሮሚያ ውስጥ በዛ እንቅስቃሴ ላይ ኢህአዲግን በመቃወም በነበረ እንቅስቃሴ ላይ መስዋት ቢሆኑ ኖሮ ብሬቻን እኮ ማክበር ቀላል ጉዳዩን ሌላው ሌላው ይቅርና ሌላው እሬቻን ማክበር ቀላል ምን ጠይቅ ነበረ አንዳንድ ሰዎችጸረ ህዝቦች ናቸው ነው አንድ አመራር ቤቴ እንኳን ሰውን ያህል ነገር ለማብቃት ደካማ ሊሆን ይችላል መሪው ምትገዩ ምንም ጥርጥር የለም የግለሰቦች ጉዳይ አይደለም የግለሰብ ጠበቃ አይደለም አንድን መሪ ግን ስትገዩ ሰው ነው ችግሩን እንኳ ይሄ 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 በደል አለበት ብሎ ናሬት ሊያደርግልሽ የሚችል ወሱ ነው አመራሮችን በመግደል መፍትሄ አታመጭ ውድቀት ነው የምታመጭ አናርኪ ነው የምታመጭ እና ደግሞ ትግራይም መማር ይቻላል አይደል ህዝቡን ከኦሮሚያ መማር ትቻላእኔ ስንት አመራር ገድሏል የወረዳ የምናምን ኮ ገድሏል ኢንታውዘንስ ገድሏል ነው ያገኘው ነገር ምን አገኘ ደፊኒትሊ ምን አገኘ እኔ የወረዳን የሆነ የምስራቅ ወለጋ ዞንን ምናምን የሆነ ከተማ ብልጽግና ጽፈት ቤት እንገደልሽ ደፊኒትሊ ለምሳሌ አሁን እኔ እኔ ብሞት ሰው ጀስቲፋ ያድርጎ የአማር ህዝብ ችግር ከተፈታ ለምን እነሱ ቃታ ይስበሉ እኔ ራሴንም እኮ መግደል ይችላሉ እኔ የአማር ችግር ከተፈታለት የሆነን ንርሰ መስተዳድሩ ወይ የሆነ ቢሮ ኃላፊ ስለገደልሹ ችግሩን ትፈችለታለሽ ሌላ ችግር ነው የምታመጭ በይ ሀፓኮ ሽብር ቀሽብር ተብሎ ተገደል አባት ወርቤብሎ ብሎ እዚ ኦሮማያ ውስጥ አባቶርቤ ተብሎ የሆኑ አመራሮች ይገደሉ ነበር ነቲንግ ምንም ልታመጫ እንዲያውም ማህበራዊ ቅራኔ ሆኑ እየሰፋ ነው የሚሄደው እንጂ ለውጥ ከ አምባቸው ሞቷል መግባሩ ሞቷል እዘዝ ሞ እነዚህ ሰዎች ጋር ቀረ እነዚህ ሰዎች ችግር አለባቸው ወይ ነበረባቸው ወይ ወል ካለባቸው እንዲ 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 ነው ብሎ ተቆጥሮ ችግራቸው ማቀረብ ነው ግርማን ስትገዲ ግርማን ያህል ሰው ከክፍለ ህዝብ ካድሬነት ጀምሮ እዚህ ትልቅ ቦታ የደረሰን ሰው ስትገዲ ለዚያው ሁለት ሶስት ሳት ተኪ ቻይናዎች እንግዲህ ቻይና ኢንዶኔዥያ አንድ ህግ አላቸው አንድ ዛፍ ስትቆርጥ ሶስት ዛፍ ትከል ይላሉ እና አንድም ባላወጣሽበት እና እንግዲህ እግዚአብሔር ይቅር ይበለኝ ጋሽ መሳፍንት አባ መሳፍንት መጠው ነው አራት ኪሎ የሚገቡት ነው ወዳጁ እና ፋን ነው ለምን ዘይዶን ሀብ ፖለቲካል ኢንትረስት የላቸው ፖለቲካ አላማ ያላቸው የሚፈልጉት ምንድን ነው የሆነ ህዝብ ሞቶ አንድ ሺህ ህዝብ ሞተ ምናምን ሰልፍ ይወጣሉ አሁን ላይ እኔ አሜሪካ ይገርመኛል ሰልፋቸውን ያለውና እናጠፋዋለን ይላሉ ትንሽ ቆይተው ያሳዝናል የእውነት ነው ምልሽ ያሳዝናል ለህዝቡማ ቢቆረቆሩ ድርቅ አለ ምናም ተብሎ እዚ ጃናሞራ ድርቅ አለ ተፈናቅለዋል ተብሎ ደብረ ብርሃን ያሉ አሉ እነሱን እርዳቸው ያላለ እና ጦርነት ወለጋ ላይ ችግር ገጥሞታል አማራ ወይ ጉራ ፈርዳ ላይ ችግር ገጥሞታል አማራ ወይ እዚህ ቦታ ላይ ብለሽ ችግሩን ራሱ ቀይ ድረስ ምትወስጂ ከሆነ የገጠምሽው ከኢትዮጵያ መከላከያ ሰራዊት ጋር ሆኖ የኦሮሞ ሰራዊት ነው ምት ከሆነ ችግር ነው አንደኛ ይሄ ተራዛሚ የሆነ ችግር አለው የአማራ ህዝብ በጸጥታ ተቋማት በተለይም የኢትዮጵያ ነጣፈንታ በሚወስኑ ግዙፍ ተቋማት ውስጥ በመከላከያ ውስጥ እንዳይሰማራ ማድረግ ነው ያ ከትግራይ ጋር መታረቁ ነው ብዙ ነገሮች አሉ ከጀሮ የተወሳሰበ የትግራይ ሌላ ጉዳይ ነው ተለላኪነት አለ በአደባባይ እንዲሁም አንዳንዶቹ አሁን በአደባባይ እኮ በኮንፊደንስ የኤርትራ መንግስት እንደዚህ ቀይ ባህርን ምናምን የኢትዮጵያ ምናምን ብሏል እንዋጋ ብሏል የኢትዮጵያ መንግስት በቀይ ባህር ጉዳይ ጦርነት ዘምታለን ያለ የለም። አማራጮች አሉ ጦርነት በነገራችን ላይ የማይመረጥ የማይፈለግ የማይወደድ የግድ ሲሆን ብቻ የምትገቢበት አማራጭ እንጂ ራሳቸው ጦርነት አድቮኬት እያደረጉ ተነስ መንገድ ዝጋ በኢትዮጵያ ቴሌኮሚኒኬሽን ደግሞ ስምሪቱ የሚሰጠ ይህ ልማትፈን ነው የሆነ ቁስለኛ ሽንም የሆነ ሆስፒታል ዶን እንዲታከም የምትፈልግ መንግስት እየተዋጋሽ ማለት ነውእናግን እሱ ነገር ላነሳው ነበረ ማለት ትጥቅትግሎች እዚህ ሀገር ላይ አሉ ነበሩ ከድሮም ጀምሮ እና ለምሳሌ በጣም ዲሲፕሊን ነበረው የሚባልለት ወያኔ ነው አለ በትጥቅትግል መቼ ነው ደርግ ሆስፒታል ሄዶ ቁስለኛ ይዞ ሄዶ እኔ በጣም ግራ ስለገባኝ ነው በሁለት በጣም ላነሳው ነበር እና ከዛ በኋላ ዘመቻዎች ደግሞ ይደረጋሉ አላሳክማ እኔ ብቻ ፈኒ ነው ማለት የትጥቅ ትግል እንዴት እንደማይካሄድ አሁን እኛ ገር አይተሽ ከሆነ ቤት ሁልጊዜ የምናነበው ሰክሰስፉል አንትርፕርነርስ ነው አለ ከሌ ብልጌት እንደ ስኬታማ ሆነ የብልጌት የስኬት ሚስጥሮች ወይንም ምናልባት አረ ነው የሆኑ ነው የምናነበው የውድቀት ነገር አንብበን አናቅም አሁን አንድ ህንድ ውስጥ አንድ የህንድ ባለሀብት አለ ማኖባክሽ የሚባለው ወንድሙ ቴሌኮም ኢንዱስትሪ ላይ ገብቶ የከሰረውን ህን ከከሰሩት አንማረም ውድቀትን ማንበብ አለብን በነገራችን ላይ ውድቀትን ማወቅ አለብን የሚዲያ ጂያንት ኦፕራ ዊንፍሬ እንዴት የሚዲያ ጃንት ሆነች ብለሽ ማንበብ መማር ጥሩ ነው ኢንስፓር ያርግሻል ሚዲያ ጀምሮ ደግሞ የወደቁትን ማወቅ ይጠበቅብሻል ና ይሄ አማራ ክልል ውስጥ እየተካሄደው የትጥቅ ትግል አይደለም ቫዮለንስ ነው ልክ ምርጫ 97 ላይ ኦፍ ኮርስ ያው በሀገር ደረጃ ነው የነበረው ምርጫ 97 ማግስት ግርግሮች ነበሩ ምታስተውሽ ከነበረ ልክ በዛ ተመሳሳይ ቫዮለንስ አለ ሳም ኦፍ አናርኪ ዲስኦርደር ዲስኦቢዲንስ የምንለው እንጂ የትጥቅ ትግል አይደለም የለም የትጥቅ ትግል ስምሪት ይዞ ኮማንድ ኑሮት ከላይ እስከታች ትጥቅ ትግል ከባድ ሆነ ፖለቲካሊ ኦረንትድ የሆነ የእዝ ሰንሰለት ያለው የለም ያለው ምንድን ነው ጃሎ በል ሽለላ ቀራርቶ ነው እና ቅድም እንዳልኩት ኮንቨርጅ እያደረገ ነው ወደ መጣበት ወደ ተነሳበት አካባቢ ሄደ ነው እሱ እንግዲህ ነገር ግን ዝም የሚባል ነው ወይ መንግስት በንግግር ከማን ጋር ይነጋገራል ሌላ ሆኖ ምክንያቱም ብዙ ስንጣቂዎች አሉት ፋን ሆነን የሚሉ ብዙ ሰዎችን መለከታለው ድርጅቶች ነው ያለው እና ሆነም ቀርም ግን መንግስት ይህን ጉዳይ በንግግር በሰላም ህዝብ ነው ወንድም ብረት ያነሱትም ወንድሞች አካል ናቸው ስለዚህ ይህ ጉዳይቸዋለን አንዳንዶች የሚሉት ትናንት ባህር ዳር የምናውቃቸው ሰዎች ናቸው አይዋጉም እንጂ ፎቶ የሚለጥፉ እነሱ ናቸው ችግሩ አይዋጉም ምንም ሆነ ምንም ግን ይሄ ጉዳይ የህዝብ ልጆች ስለሆኑ በምን ሁኔታ መነጋገር ምክንያቱም አንዳንድ ሞራል ምን ሄዳሉ ደግማዊ ወለጋ እንዳይሆን ክልሉ ደግሞ ትልቅ ክልልን ነው እና ምንሉ ሊሆን አይችልም ሆነከሆነም ኮንቨርጅ እያደረገ ስለመጣ የሚሆን ነገር ሊኖር ይችላል ቅድም ዳይቨርጅ ነው ብለ ሸ ምእሱ አይጠቅምም ነው አይጠቅምም ወይ ወለጋ ምናም የሚባለው ነገር የለም ልሽ ግልጹን ለመነጋገር ብልጽግና ከሌሎች ጋር ከመነጋገሩ በፊት ከራሱ ጋር መነጋገር ነው ያለበት ውስጡ ላይ ቀንቀን ብልጽግና ማታ ማታ ፋኖ የሆኑ ትንሶች መጥረግ አለበት ደፍነት እሱን መሰራት ያለበት ከዛ ውጭ ያለው በየሰፈሩ ያለው የመከላከያ ሰራዊት ስራውን ሰርተዋል ሁልጊዜ መከላከያ ሰራዊት ክላሽ ተሸክሞ በየሰፈሩ አንዴ ቋሪት አንዴ ደጋዳሞት አንዴ አዴት አንዴ ሰከላ አንዴ ወይ ብላ ምናምን ዘበዛ ረውገቢያ እያለ ሲዞር የሚውልበት ነገር አይኖርም ክልሉ ራሱን መፈተሽ አለበት ፖለቲካ መመለስ መቻል አለበት አድርባይነት መመጣት አለበት ትክክለኛ መገማገሚያ ሊስቶች ተቀምጠው መስራት መቃወም ካለበት ሂዶ ወርዶ ሽርጦ ለብሶ መታገል ያለበት እዛው ግን ቢሮ ላይ ያለውን ፋኖ መጥረግ ነው ቢሮ ላይ ያለውን ፋኖ ስለሽ ቢሮ ላይ ያለውን ያን ጥገኛ ኦፕሬሽናል ፕላን የሚሰጠው ንሱ መጥረግ ነው ተጠርጓል አማራ ክልል ላይ ተጠርጓል ይቀረዋለ ዞን ድረስ መዋቅር አዋቅረዋል አንዳንድ አካባቢች ካልሆነ በቀር ወረዳ እነሱ ማድረግ በዋናነት ደግሞ ክልሉ የራሱ የሆነ አቅም አለው ሚልሻ አለሁ ግዙፍ ሚልሻ አለሁ እ ማሰልጠን ማብቃት እንዳልሽው በብረት ሊፈታ የሚችል ችግር የለም የትን መገር አሸንፈሽ እንጥባቀማት የማይሆነውን ነገር ነገር አሸንፈሽ ብትመጭ በተመሳሳይ መንገድ ይነሳል እና ኢንጀስቲስን ና ቅድም ብይሻሉ ቲፒልፍ ሲሆን ነውር ነው ብለሽ ዘምታለን እንዲያርጋችሁ ምናምን ብለሽ ስያበረታታ ሻላችሆ ያለን ምናምን እያ ሲያቀራራ የነበረው የራሱ መንደር ጥጋበኛ ሲነሳ ግን አይዟችሁ ግፉ የሚል ከሆነ የጨቀ ነው ኤንዌይስ መነጋገር ያስፈልጋል አው ግን ብልጽግና የመጀመሪያ ነገር የራሱን መዋቅሩን ወረዳ ድረስ ቀበሌ ድረስ ከዘረጋ በዛ አይነት የሚጠራው ከጠራ ብዙዎቹ በየሰፈር ያሉት ታጣቂዎች ሚንሻንን ብለው ሆይ ሆይ የሚሉት ቢሮ ላይ ወኪል የቢሮ ውጃዊሳ ወኪሎች ናቸውእና ዝርዝሩ ከዚህ በላይ ብዙም አስፈላጊ አይደለም ቤት አሽ መልካም አልፋን ኒድ ሁሉ ነገር እንመኛለሁ ወቅታይ ጉዳይ ያለው በትምህርት ጉዳይ ላይ ነው አይ ቲንክ ሁለት አመት አዲስ ክስተታ ያለው በትምህርት ሚኒስቴር ላይ ተቀደም ሚኒስትሩ ገና እንደመጡ በፓርላማ ንግግራቸው ከተናገሯቸው ነገሮች የትምህርት ጥራት ላይ እንደሚሰራ የሳቸው መንግስት የተናገሩበትን አስታውሳለው እና ግን ከፍተኛው ውዝግብ እያየው ነው ስምት መቶ ሺህ ተማሪ ወድቋል በዚህ አመት እንደ መምህርነት ወርሶ እንዴት ነው እንደዚህ ሊሆን የቻለው ምንድነው ችግሩ ይሄስ ጉዳይ የትምርት ጥራትን ሊያስተካክለው ይችላል ወይ ወደ ቦታው ሊመልሰው ይችላል ወይ የተማረ ጥራት ያለው ተማሪን ሊያወጣ ይችላል ወይ በኢትዮጵያ ውስጥ እኔም እርሱም በተቋማት ላይ በርካታ ነገር ነው የሚገጥመን እኔ መቼም አንዳንድ ጊዜ በጣም እውነት ልጆች የሚማሩበትን ሁኔታ ብናየው አስተማሪዎቻቸው በቅጡ ሚያስተምሩትን ያውቃሉ ወይ ብዙ ነገር ስለማቀ በልጆች ትምህርት ቤት ውስጥ ልጁ ነው የሚበልጠው መምህሩ ነው የሚበልጠው በትምህርት ውድቀት ውስጥ ታልፎ የገጠመኝ በጣም ብዙ ነገር ስላለ ስለማቀ ይሄ ነው ይሄ ነው ብዬ ለመዘርዘር አልፈልግም በጤና ተቋማት ላይ ከፍተኛ ነገር እና እኔ በግሌ በጣም የሚያስፈራኝ ነበር የትምህርት ጥራት የትምህርት ውድቀቱ ጉዳይ ይህን ይመልስልናል ወይ የተማረ ሰው በገብ ሳይሆን በጥራት ሊያወጣለን ይችላል አሁን ያለው ሁኔታ እንደ መምህር አሁን ጥራት ራሱ አንጻራዊ ነው የትምህርት ጥራት የሚባለው ሁለት አይነት ፍልስፍናዎች አሉ በትምህርት ጥራት ላይ አንደኛ ይሄ አለም አቀፍ ስተንደርድ ኑሮ በዚያ ስታንዳርድ ማለፍ ያለበት ነው ብለው የሚያስቀምጡ አሉ አንዳንዶች ደግሞ የለም የትምህርት ጥራት ማለት የሀገሪቱን ኢኮኖሚ የሀገሪቱን አሁናዊ ሁኔታ ማቀናበር የሚችል ነው መስራት የሚችል ነው የሚል ነገር አለ እና ጥራት ሲባል የትምህርት ጥራት ሲባል ኢንስትሪክት ሴንስ አንወሰደው ብዙ አወዛጋቢ ነገርም ስላለው ማለት ነው ለምሳሌ የኢትዮጵያ ኢኮኖሚ ጨርቃጨርቅ ላይ እንግዲህ በቀጣይ አንዱ ተስፋ የሚደረገው ኢትዮጵያ ውስጥ የምራቡ አለም ላይ ከፍተኛ የኑሮ መሸሻል ኢኮኖሚ እድገት ሲመጣ ነው የጨርቃጨርቅ ኢንዱስትሪዎች ተነቅለው ወደ ፋሬስ ኤዣ ወደ ሩቅ ምስራቅ ኤዣ የሄዱት ወደ ቻይና ወደ ህንድ ኢንዶኔዥያ ማሌዥያ ታይላንድ ኢብን ታይዋንን ጨምሮ በኋላ ቬትናምን እነዚህ አካባቢ ሄዱ አሁን እነዚህ ሀገራት የጠራኋቸው ሀገራት ደግሞ ኑሯቸው እየተሸሻለ ነው ሰውን ሯቸው እየተሻለ ስለሆነ የጨርቃ ጨርቅ ኢንዱስትሪ ደግሞ ማይግሬት ያደርጋል ወደ አፍሪካ ሀገር ይመጣል ከዛ ውስጥ ደግሞ ወደ ኢትዮጵያ ይመጣል ብለን ብን ይችላል እንደ ጥራት ማለት እነዛ ኢንዱስትሪዎች ላይ ገብቶ ስራ መስራት የሚችል ከሆነ በሀገሪቱ ኢኮኖሚ ወስደን የትምህርት ጥራት መልካም ነው እንላለን።እና እና የትምህርት ጥራት ምንድን ነው በራሱ ስንንግ ነው በደብ መብራራት ያለበት ነው እንደሚባለው ልክ ነው እንደምታየው አስደንጋጭ ነው በባለፈው ዓመትም ያለፉት ቁጥር ከዚሁ ተመሳሳይ ነው በዚህ አመት የሚያጋጠመው ይሄ ነው ሰው አስደንጋጭ ነው እንዳንደነገጥ ደግሞ ይወድቀን ወድቀናል እኮ እንደ ሀገርም ጤናውም ሴክተር ወድቀዋል ግብርናውም ቴክኖሎጂም ይሄ ነው የሚባል ርባና ያለው ፈጠራ ያለም ችግሩ ማንጋ ነው እኔ መምር ስለሆንኩኝ እኔ ጋነ ነው ወይ ችግሩ እንደ መምራን እኛ ጋ ነው ወይ ችግሩ ኦኬ እኔ ደግሞ ዩኒቨርሲቲ ስለሆነ የማስተምረው የለም ሀያ ስኩል ላይ ነው ችግሩ ልችላለ ሀያ ስኩሉ ደግሞ መጀመሪያ ደረጃ ነው ኪንደር ነው ሊሄድ ይችላል ትምህርት በአጠቃላይ ትምህርት የሚባለው ሆሊስቲክ ነው አጠቃላይ ትምህርት ተናጠል አይደለም መምሩ ብቻ አይደለም ሀላፊነት የሚወስደው ቤተሰብም ሀላፊነት አለበት ሀገርም እንደ ሀገር ደግሞ ሀላፊነት አለበት ቫይብራንት የሆነ ኢኮኖሚ ኑሮ ለምሳሌ የተመረቁት ሁሉ ሂደው ሲቀጠሩ መማረን ሞቲቬት የሚያደርጋለ እኛ ሀገር ላይ ደግሞ ሁን የምታዩ ኢንፎርማል ሴክተሩ ይበለጥ እያደገ ስለሆነ ያው ጥናት ይጠይቃል እሱ ያን ያህል መማረንስ ቫሊዩድ አንድ ነገር እንደመረጃ ልንቀሩት አንድ ነገር መንግስት የትምህርት ሚኒስቴር የትምህርት ጥራት ላይ ወገበይና ስር ያለው እየሰራው ነው በዚህ ሲስተም እየሄድኩ ነው ብሏል ጥሩ ነው እኛ እንደ ማህበረሰብ እነዚህ ሰዎች ከኛ ጋር ስለሆነ የሚጋጠሙት ወርደው ከመንግስት ጋር አደለም የሚገናኙት እኛ ነን ተጠቂዎች ህክምና ቦታ ቤሄድ ምን አይነት ተጠቂ ከኔ ኪሎ በላይ ዶዝ መዳኒት ቢሰጠኝ ምንም ሞቶ እሱን ደምሮ ቀንሶ ማያመጣ ተማሪ ካለ ማለት ነው ብሎ ተምር ያለው የሚለው ማስተሳለ ፒችድ የሚለው አይደል ይህም የመንግስት ምኩ ፈተና ነው እና ግን አንድ መረጃ አድርግ ያሉት እውነተኛ መረጃ ማለት ነው ትምህርት ሚኒስቴር ለምሳሌ የስረኛ ክፍል ካሪኩለም ቀይር ያለው ብሎ መጽፍ አላሳተም ተማሪዎች በደመነብስ ነው የሚማሩታል አሁን ይሄ ለዛ ነው እኮ አሁን ተጠያቂው አካል ብዙ ነው አልኩሽ እኮ ራሱ መምሩ መፈተን አለበት ይያለው እኮ ነው ከዚህ በፊት እኔ ራሴ መፈተን አለብኝ ይያለው እኮ ቤቲ እኔ ራሴ መምሩ መፈተን አለበት የአንደኛ ደረጃ ትምርት ቤት መምራ መፈተን አለባቸው አሁን ትምህርት ቤቶች ራሳቸው ቆም ብለው ያስባሉ ያላሳለፈ ተማሪ አለክ ትምህርት ቤት አለኮ አንዲሽ አንዲስ መቶ ምናምን መጠየቅ አለባቸው አሁን እኮኛ መነጋገር የነበረብን ብዙ ጊዜያችንን ወስደን መጨቃጨቅ የነበረበት በእነዚህ ጉዳይ ላይ ነበረ አለመታደላችን ነው የሆነ ሀያ 3 ነው ዲሞትፈር ምናምን አልቤን ወጨፎ ይዘው ጥይት ላነሱስለቋረጠ ነው እንጂ መጽሐፉ የለም አልታተመም ገበያ ላይ የለም አስረኛ ክፍል ተማሪዎች በደመነብስ በቴሌግራም ይላላካሉ አንዱ ሌላ ይልካል አንዱ ሌላ ይልካል አሁን ይሄ ይሄ ኮ ምን የሚሉት እብደት እንደሆነ እኔ ገ ያው እንትን ነው ዝሮ ዝሮ ምኑ መሰለሽ አሁን ካታች ነው አሁን ለምሳሌ አንዳንዴ የመጨረሻ ላይ ሄደሽ አልፎ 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 የመጣን 1ሁለተኛ ክፍል ላይ ሄደሽ ያመዝነሽ ወድቋል ማለትም ትክክል ነው ትክክል ድቤት ዲቤቴብል ነው ያልኩሽ ለዛ ነው ሰድቬቴብል ነው ሲሪየስ ነው ጉዳዩ አገራዊ ነው ለምሳሌ እኔ ሬሜዲያል ተብሎ አሁን ደግሞ 800 ምናምሽ የወደቁ እንኳን በለው ብያለሁ ከዚህ በፊትም የመግቢያ ፈተናውን ያልተሳካላቸው ብሎ አሁን ደግሞ እንደገና ሪሚዲ ዩኒቨርሲቲ ይሄዱና እንደገና ትምህርት ሰጣቸው ይፈተናሉ እኔ ፐርሰናሊ እንደጌትነት ይህን እንቃወማለሁ። ሪሚዲያል መውሰዳቸውን አይደለም የምቃወመው ከሪሚዲያል ባለፈ ዩኒቨርሲቲዎች እኛ ጋር አርባ ምናምን ዩኒቨርሲቲ አለን ቤት የምታቂው አርባ ምናምን አለን አያስፈልግም አርባ ምናምን ወደ ፖሊቴክኒክ ነው መቀየር ያለባቸው እነዚህ የአገሪቱን ኢኮኖሚ መጥን አስራ ሁለተኛ ክፍል ሄዱ አደለ ይህንን ሂሳብ ፊዚክስ ምናምን ከምታስተምሪ ጎለጎ እነዚህ ልጆችን ቴክኒካል ሙያ መሰልጠን መቻል አለባቸው የቴክኒክ ስራ ሰልጥ ነው አረኑ ከሰኞ ስካርብ ከሆነ ትምህርቱ ጠዋት ጠዋት ስፋይን ሪሜዲያል ኮርሶች ሊማሩ ከሰዓት የቴክኒክ ሙያ መሰልጠን መቻል አለባቸው ዩኒቨርሲቲዎች አርባ ምናምን ዩኒቨርሲቲ ያለን አያስፈልገንም አርባ ምናምን ወሊ ባህርዳር ዩኒቨርሲቲ ጎንደር ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ ካለን ሌት የወልዲያ ፖሊቴክኒክ ዩኒቨርሲቲ ነው መሆን ያለበት ዘሴም ወሎ ፖሊቴክኒክ ዩኒቨርሲቲ ደብረ ማርቆስ ፖሊቴክኒክ ዘሴም ሰመራ ዋቻ ሆና በየመንደሩ ያደረግነው ዩኒቨርሲቲ አሁን እንግዲ ሀያ ምናምሹ ነው ያለፈ ብዬ ነው ሀያ ምናምሹ ደግሞ ከዚህ በፊት አንድ ዩኒቨርሲቲ ነበር ኢንቴክ የሚያደረገው ሶስት ስፔሻላይዝ አድርገን እነዚህ በአካባቢ ያላቸውንም ስፔሻላይዝ ያደረገ ሜካኒካል ላይ ኤሌክትሪካል ላይ እነዚህ አስረኛ ክፍል ናቸው ያል በሁለት ዓመት ስልጥነው የሚወጡ ይህ መደረግ መቻል አለበት ቢዮንድ ሬሜዲያል ማለት ነው ኮርስ ዩኒቨርሲቲው መንግስትም በዚህ በኩል ሙቪ እያደረገ ነው ኦቶኖመስ እየሆነ ነው አዲስ አበባ ዩኒቨርሲቲ ሌሎችም በሆፕፍሊ ጎንደር ጅማ ሀረማያን በዛው የሚቀጥሉ ይመስለኛል ይመስለኛል ሳይሆን ኦስ ኦንተ ቴብል ላይ ያለው እና ትልቁ ነገር የትምህርት ጥራት መውደቅ የሀገራችን ውድቀት መገለጫ

በራሱ ትምህርት ጥረት ምንድን ነው የሚለው እንደተጠበቀ ሆኖ የተማሪዎች መወደቅ በጣም ሾክ ያደርጋል ሊያስደነግጠል ልንነጋገር የሚገባ በዚህ ጉዳይ ላይ ሌላው መጨረሻ ያለም ፖለቲካ እየተቀየረ ይመስላል በተለይ በጦርነት የሚመጣው የዓለም መልክ ምን ሊመስል ይችላል የዩክሬን የሩሲያ ጦርነት ለሳምንታት ተገምቶ የነበረው ያው እስካሁን ድረስ አለ አዲስ ጦርነት ወደ መካከለኛው ምስራቅ አለ የለምን የፖለቲካውን የለምን መልክ በጠቅላላ ሊቀይረው ይችላል ወይ ጦርነት ውስጥ ሊዘመት ይችላል ወይ ሊስፋፋ ይችላል ወይ እንደ ኢትዮጵያ የእስራኤል እና የፍልስጤም ንጽሀን ነቸው የተገደሉት የሚገርም ነው በቅዳሜው በእስራኤል ላይ በተደረገው ጥቃት የተማረኩትም ንጽሀን ናቸው በጥየት የተረፈረፉትም ንጹሃን እና አስገራሚ ነገር ነው የሆነብኝ እሱ ጉዳይ ግን ያለ ምን መልክ ምን ያስመስላታል እንደ ኢትዮጵያ ስም በሚለው ንጽቀ ው እንግዲህ ትልቅ ጥያቄ ነው እና አጠቃላይ እንግዲህ አለማችን ከቀዝቃዛዊ የአለም ጦርነት ማብቂያ ፍጻሜ ማግስት ከዩስ የሰር ኮላብስ በኋላ ዩኒፖላር ሁና ነው የነበረው በአሜሪካ እና የአሜሪካ ሸሪኮች ምራባውያን የፈቀዱት የሚከናወንበት እነሱ የተቃወሙት ደግሞ የሚወድቅበት እንደ መንግስትም ከሆነ የሚቀጣበት የነበረ ያዩኒፖላር ነበር አይ ቲንክ አሁን ደግሞ ወደ መልቲፖለር የሆነ እንዲሁ ከአሜሪካ ና የአሜሪካ ሸሪኮች ከሆኑ ምራባውያን አለም የምትዘወረው ከዛ እየወጣ ወደ መልቲፖለር አሁን ነገውኑ ሩሲያ ወይ ቻይና ገናና ሆኖ አሜሪካን ይገዳደራሉ ማለት አይደለም ሊሆን አይችልም ይሄ ማለት ጥልቅ የሆነ ትንተና ጥልቅ የሆነ ጥናት ይፈልጋል ዝሮዝሮ የአሜሪካ ኢኮኖሚ ግዙፍ ነው የምራባውያን ስርዓታቸውም ሲስተማቸውም ሊቭ አለን የሃርድ ፓወሩን አሚኔሽን ፓወራቸውን ሚሊተሪ ፓወራቸውን ትተሾ ሶፍት ፓወሩም ቀላል አይደለም እነሱን ነጋጥሰው ራሽያ እና ቻይና ወይ በዋናነት ራሽያን እንኳን ተው እና ቻይና የምራባውያን ተገዳዳሪ ሁና ነገውኑ እነሱን ታስገብራለች የሚለውን ግን አለም ምን እየሆነ ነው አሁን ከዩኒፖላር እየተላቀቀ ወደ መልቲፖላር እየሄደ ነው በዛ ሂደት ኢትዮጵያ ሁለት እጣፈ እንተዋን የሚወስኑ ሁለት ጉዳዮች አሉ ኢትዮጵያ አንደኛው መልማት ማደግ ነው ይህንን በመልማት በማደግ ሂደት የተፈጥሮ ሀብትሽን የአባይን ጨምሮ ሁሉን የተፈጥሮ ሀብቶች እንጠቀማለን እንግዲህ በተደጋጋሚ የሚባለው እንዲህ እኔ አድ ይገርመኛል የኢትዮጵያ ሁሉም ወንዞቿ ወደ ሌላ አገር ይፈሳሉ እንጂ አንድም ወንዝ ወደ ኢትዮጵያ የሚመጣ ያለ እኔ ይገርመኛል እውነቴን ነው ምልሽ ሁሉም ወንዞች ወደ ላ ንፈሱ ተከዜኑ ሰጂው ጊቤኑ ሰጁ አባይኑ ሰጁ አንድ ወንዝ አዋሽ ነበረ እዚሁ ኢትዮጵያ ውስጥ መንጨቱ አዋሽ የሚቀርብ እሱም ትሬት ተደርጎ ወደ ጅቡቲ ተሻግሯል የንጹህ መጠጥ ውሃ እያገኙ ነው እና ይቺ ኢትዮጵያ የምትባል ሀገር ጠቅላይ ሚኒስትሩ አንድ ጠዋት ላይ እያየው ነበር ና ይሄ ሁሉን ያላትን የምትሰጥ ሀገር ቀይ ባህር ደግሞ የህልውናዋ መሰረት ነው ደጋግመን ኢትዮጵያ ቀይ ባህር ግን ኬት አምጥታችሁ ነው ምንድን ነው ማለት ኬት መቶሮ ሄወሬ ግን እርሱም ሶስት መቶ የዩናይትድ ኔሽን ሪዞሉሽን የዩናይትድ ኔሽን ሪዞሉሽን 39 ቁጥር አምስትን ብታየው ኢትዮጵያ በቀይ ባህር ላይ የተፈጥሮና የታሪክ መብት ተጠቃሚነት ተፈጥሮን ያዥ እንግዲህ አንድ የተፈጥሮ መብት ስላለ ትልሻል እንዲሁ ቀይ ባህርን አምጥቶ እንደዚህ ሾጠጥ ወራሱ ፈጣሪ የሚፈጥረው አላህ አላህ ስብን ወተላ የሚሆን ራሱ አዶና የምትው እግዚአብሔር የሚሆን ይህን ቀይ ባህር አምጥቶ ዚህ ሾጠጥ አድርጎ ኢትዮጵያ ጋዜ ሲያመጣ ሁለትሽ ናምን ኪሎ ሜትር ከድንበሯ ሲሆን ኤርትራ እንደዚህ ያንን አንድ ሽ ምናምን ይዛ ስትሄድ ስኖት ፌር ፌር አይደለም አዎ ኤርትራ ለዋላዊ ሀገር ናቸው በአንዳነት በአደባባይ የሚሰብኩ ሰዎች አሉ ትናንት ቀይ ባህር አሰብ ተነጥቃል ያሉ ሲቀሰቅሱ የነበሩት በአንድነት ካምፕ የነበሩት ሰዎች ዛሬ ላይ ሁሉም አጀንዳቸው ተነጠቀ ፕካርድ የላቸው ሁ ለዛወደ ጠባብነት ወደ ዋሻቸው ወደ ጎሬው የገባ ወደ ጥልቁ ጨለማ የሚለው ማለት ነው ፕላቶ ድቅድቅ ብሄርተኝነስጥ ገብቶ የሚዳክሩት ትናንት ኢትዮጵያ አሰብን መመለስ አለባት ብ ሰልፍ ላይ የነበሩ እዚህ መስቀል አደባ ላይ ሰልፍ የወጡ እኛም አብረናቸው የተሰለፍን ሰብን እናስመልሳል ብ በደብሳይገባል ትን አሁንስ ገብቶናለወይ ኒግ ነው እየተማርን እያወቅን ነው ምንሄደው ው ኢትዮጵያ ወደ የዓለም ይሄ ይራ ሌሉው የኒፖላር የነበረው ወርልድ ወደ መልቲፖላር እየተቀየረ ነው አሁን የዩክሬንና የራሺያ ግጭት ነው ይሄ ይዘገብ የነበረው አሁን እሱ ምን እየሆነ ነው ጦርነት አልቆም ውጆ አለ በጣም ተባብሶ ቀጥሏል ራሺያ እያጠቃ ነው ግን ሴንሲቲቭ ማን ሆኗል የፓለስቲን ኢዝራኤል ሆኗል በዚህ ሂደት እኛ ከማንጋር ብንሰለፍ ነው ዓለም ወዴት እየተቀየረ ነው ያለው ዓለም ወዴት እየተለወጠ ነው በዚህ ጦርነት ውስጥ እዚ ጀስት ጦርነት እኛ ሀገር ላይ ያለውም ቫዮለንስ እኮ እንጀራቸውን ያሻልላቸው አሉ አለ ቤቴ ወደ ሁለት ሚሊዮን ዶላር እኮ ሰብስበዋል በጎፍ እንድሚዛ አሜሪካ ላይ ብዙ ሞርጌጅ ተከፍለዋል ብዙ ዳቸውን ከፍለዋል አሁን በስተሽምግልና ጦረታቸውን የያዙ ሰዎች አሉ ልክ እንደዛ ጦርነት ይሄ ጦርነት አለመስረጃ ነው ግን ተናደው ምንም ለምን እናደዳል አይ እንደው በእንዴት ነው እየጠየቁ እኮ ነው እነሱ ብሩላ ኩልን እንጂ እያሉ አደለዚህ ያሉት ወንጅሎቻቸው አበዙ አጋጣሚ የሚላኩላቸው እንደ ምንድን ነው የሰበሰባቸው ትንብር ላኩ እንጂዚ ያሉት እኮ እየራባቸው ነው ለምን ቀና እንደሆ እኔ እኮ ምቀናው እዛ ውስጥ ፓርት ሆኘ ሲቀርብኝ ነው እና ጠቅለ ባለመልኩ ኢትዮጵያ በዚህ ሂደት ምስራቅ አፍሪካ ውስጥ ቀይ ባህር ላይ ዳግም የምትመለሰው የባህር በር ያስፈልጋታል የባህር በር ሲባል ቀይ ባህር ነው ወይ ህንዱቅ ያኖስ ነው ወይ ብዙ ድሎች አሉ ኢትዮጵያ የባህር በር ባለቤት የምትሆንበት ብዙ ብዙ እድሎች አሉት ገዝተን ነው ወይ እንዋጋለን ወይ እሱ ሌላ ጉዳይ ነው እና ቡጃ ላስት ሪዞሉሽን ነው የዶላሩ ላይ ነው አለምትሰጨው ላኩልኝ ባያቸው እኔ በዚህ አጋጣሚ እንግዲህ ጎፈንድ ቢል አረጉ ሰዎች ላኩላቸው ለምንድ ነው ብሩን በስማቸው እናንተ ተኩሱ እኛን ሰበስባለን ብላችሁ በየመከራው ተኩሰው እዚህ እየተቸገሩ ነው ያሉት

እነሱ ሶስት አለ አሁን ደግሞ በመስራታ ላይ ያለ አንድ አራት አለ አሁን በቅርቡ ላውንች ይሆናል ስለዚህ እንደምን ብለን አንድ ሰባት አደረጃጀት ነው ማለት ነው ግን አሁን ምን አሁን አንድ አራት ፓይፕላይን ላይ ያሉት ቢተውት ነው ጀስ ነገር አልቋል ብሩም ተሰብስበው ተበልተዋል ምን ሆነው ነው ምን እና እንትን ነው አውራጃዊነት አለውኩ አውራጃይነት ማለውና ጠቅሉሉ አለም እየተቀየረን ኢትዮጵያ በዚህ ሂደት ምን ብታደርግ ነው አፈንታችን የሚወሰኑ ከማን ጋር ነው አሊያንስ ስለን መሰረት የሚገባው ፕራክቲካልነን ሙመንት ነው ኢትዮጵያ የምትታወቅበት ከማንም ጋር አለመወገን ግን ከማንም ጋር አለመወገን የሚለው እንዳለ ከማንም ጋር ሳይወግኑ መወገን ደግሞ ይቻላል እና ያንን ይዘን በቀጠናው ያለንን ጥያቄዎቻችን ፍላጎታችን የምናሳካበት አሁን ደግሞ ከለውጡ በኋላ አይተሽ ከሆነ የኢትዮጵያ ዲፕሎማሲም ወደ አረቡ አለምም ያዘነበለ ነው ኢትዮጵያ የፖርቹጋል ተከትሎ የኢትዮጵያ አጠቃላይ ትርክቱ ምኑም የዲፕሎማሲያችን ቅኝቱ አውሮፓዊ ነው አደላ አጼ ቴዎድሮስም ላኩልኝ ብለው መድፍ የሚሰራ ላኩልኝ ብለው ወደ እንግሊዝ ነው የጻፉ አስቀድሞ የፖርቹጋል ወታደሮች ነው የመጡት አጠቃላይ ቅኝታችን የዲፕሎማሲ ቅኝታችን አውሮፓ ኢሮሴንትሪክ የነበረ ነው ግን ቅርባችን ላይ ትልልቅ ግዙፍ ሀብት ያላቸው አሉ ሳውዲ አረቢያ ዩናይትድ አረብ ኳታ እኛ ሊያሳስበን የሚገባው የመን አካባቢ ያለውም ጦርነት አለ ጦርነት ስል እንደቀጠለ ነው ግን ሚዲያ የሚሰጥሹ የለም የምራቡ አለም ሚዲያ አጀንዳ ቀርጦ ነው የሚንቀሳቀሰው እና በዚህ ሂደት እኛ ምንድን ነው ማድረግ ያለብን የሚለውን ማየት መገመት ነው ከዛ ውጭ ሄዝም ብለን በየመንደሩ አምስት አምስት ጥይት ተሸክመሽ በመንሽር ንጹሃን መግደል ይቻላል የሆኑ አስተዳዳሪ ሰዎችን መግደል ይቻላል የሆኑ ቀበሌ ልታቃጤ ትቻለሽ መንገድ ልዘጅ ትቻለሽ ወደ አራት ኪሎ ልትመጫ እንግዲህ አይ ቲንክ አራት ኪሎም ከሁለት ከሶስት አመት በኋላ የሚኖር አይመስለኝም ሰው ቢመጡም ወደ ጫካ ነው የሚመጡት ማለት ነው ጫካ ደግሞ ከባድ ነው አዲሱ ቤተ መንግስት ና እነሱ አራ ኪሎም በቀላሉ መግባት ይችላል ከሆን ሶስት መቶ ወር ከፍለሽ ገብተሽ መጎብኘት ነው አራ ኪሎ እንገባለሁ የለም ኢትዮጵያ ብሔር ብሔረሰቦች ሀገር ነች እኔ ዶንጋ የዶንጋ ማህበረሰብ ማነት መብት ይጠበቅ እያለ እንደሆነ እንኳ ኤራውታ ና አልሰማውም አልሽኛ እንጂ መጠይቅ አለብሽ መስማት አለብሽ እንደዛ ነው ሰው ከዩኒፖለር ወደ ወደ ወደመልቲፖለር እየተቀያየርን ነው አለም እየተቀያየረ ነው በዚህ ሂደት ኢትዮጵያ እንዲ ወደፊት እናየው ይሆናል ቀይ ባህር ላይ ሲባል በውጃን ሰው ያስባል ግን በአንዳነት ስማቸው እንኳን ለመጥራት እዚህ ግባ የማይባሉ ሰች ትናንት ከኤርትራ አሰብ ተወስዷል ምናም ብለው ያንን ረስተው ኢንተርቪያቸውን ረስተው እኛ አምነ አብነናቸው እነሱ ሰዎች ሰው ብለናቸው ማለት ነው ናቸው። አሰብን ወያኔ ያስወስዶታል እናስመልሳለን በግፍ የሄደውን ተደራድረንም ቢሆን የህግ አለ ክፍተት አለ ሲሉን የነበሩ እኛም ነናቸው እንደ ጣዋት እናመልካቸውኢህዲግ ለሚመዘዘው ካርድ ለተቃዛሬ እነዚያ ሰዎች ተመልሰው ኢሳያስ አፍ ወርጭ እንዲያደረገል ኤርትራ ማለት ነውር ነው በአንዳነት ኤርትራ ምስት ሚሊዮን ህዝብ ነው ያለው የኤርትራ ሉዋላዊነት ሶቨርኒቲ ምንም ጥርጥር የለውም የተከበረ ነው መከበር አለበት የኢትዮጵያ ደግሞ በቀይ ባህር ላይ የመጠቀም ታሪካዊ ይላል እኔ አይደለሁም ያልኩት ዩናይትድ ኔሽን ነው 390 ቁጥር አምስት እየጸደቀው የኤርትራ ፌዴሬሽን ወደ ኢትዮጵያ እንድትወን ሲወስን ኢትዮጵያ በቀይ ባህር ላይ የመጠቀም ይላል ተፈጥሯዊና ታሪካዊ ምልክት ስላላት መዋሃድ አለበት ይላል ግብፅ 90% ያባይ ውሃ እኛ ነን አልኮንትሪቢዩት ምናደርገው ዩኤን ሴኩሪቲ ድረስ ወሰዱታል እንዴ ጉዳዩን ዩኤን ሴኩሪቲ ወሰዱት ይሄንን የኛ ነው ውሃው እየሰጠን ነው በተመሳሳይ ጊቤ ለኤርትራ ታስታውሻለሽ ጊቤ ላይ እንኳ የነበረው ፈተና ምንም አሁን እኮ ኮይሻ የሚባል ታጫለሽ ኮይሻ ኤሌክትሪክ ጊቤ አንድ ጊቤ ሁለት ጊቤ ሶስት ተባላል ከዛ ምን አል ኮይሻ ተባለ አስቢ ኮይሻ ኩ የትማር የሚገነባው ጊቤ ላይ ነው ጊቤ አራት እንዳንል ማለት ነው ጊቤ አራት ካል ኡኡ ስለሚሉ ያው እንታወቃል እነሱ ያውቁታል እኛ እናውቀዋለን ግን እንዴ እኛ ኮይሻ ኮ ነው እየገነባን ያለ ነው ጊቤማ በቃ ጀስት ዌስቶፒት አንድ ሁለት ሶስት ግን ነው ኮይሻ ጊቤ ስድስት ሰባት እያለ አስር እንገነባለን አባይ ለ ሰላሳ ግድብ እንገነባለን አሁን አባይ እየተጠቀምነው ያለነው ኤሌክትሪክ ለማመንጨት ነው በሚገባን በድርሻችን አሁን ግብጾች አይተሽ ከሆነ የአባይ ወንዝ ላይ የውሃ ክፍፍል ይደረግ ምናምን እያሉ ነው አይደል ምን ችግር አለ ዘ ኤክስትሪም የውሃ ክፍፍልስ ብንፈርም ይፈርማል ያልኩሽ አደለም እኔ እንደ ቢፈረምኛ ው ነው አስተያየት እኛ ውሃ ብዙ የአባይ ውሃ እኛ ሀገር ላይ የሚጠቅመን አደለም ከኤሌክትሪክ ማመንጨት ውጭ ድርሻችን እንሸጥላቸዋለን ልናቀናንስ ምንችላለን ወደፊት የኢትዮጵያ ኢኮኖሚ ሲያድግ ቤቴ እኔ እድሜ ይስጥን የዛሬ ሀያ ዓመት የዛሬ 30 ዓመት እኔም አንቺም ካለን የኢትዮጵያ ኢኮኖሚ ሲያድግ ውሃ እናቀናንሳለን ከአባይ ውሃ አውጥተን ላዋሽ ውሃ እንቀንስለታለን ለሌሎች ወንዞቻችን ውሃ እንሰጣለን ኢኮኖሚያችን ሲያድግ አ የለም እኮ ውሃ ከሪቨር ቤዚን ውሃ ማውጣት አይቻልም አለ አለም አቀፍ ህግ ያ ህግ የማን ህግ ነው የአሜሪካ ህግ ነው አሜሪካ ግን ሜክሲኮ ላይ ያደረገችውን አይተሻለንም ውሃ ጠብ እንዳይል ነው ቱርክ አይተሻለ ምሳሌ ውሰጅ ኢኮኖሚዋ ሲገን ትልቅ ኢኮኖሚ ሲኖራት ምንድን ያደረገችው ወደ ኢራቅ ወደ ዮርዳኖስ ይፈስ የነበረውን ውሃ ሙሉ ነው ያቆሙት ተመሳሳይ ቻይና ያ ማለት ግን እኛ እናቁማለን የአባይን ውሃ እናቁም እያልኩ የሰበኩ አለ ማቆም የለብንም ድርሻችንን ግን ወስዳል የእኛን ድርሻ የአባይን ውሃ የእኛ ነው ብለው የግብፅን ንገ መንግስት ብታዩ ብታነቢው ናይል የሴኪሪቲ ሹ ነው ይላል የህልውና ጉዳይ ነው ይላል አት ታይም ኢትዮጵያም ህገ መንግስት ትጽፋለች አዲስ ህገ መንግስት ይኖራታል ወይ ይሄ ይሸሻላል በዛ ህገ መንግስታችን ሬድሲ ሲ ሻል ቢ ሴኪሪቲ ሹ የኢትዮጵያ ህልውና ጉዳይ ነው ቀይ ባህር የመኖር ያለመኖር ጉዳይ ነው ጦርነት አየነ እንጂ ሶስት ፈታኝ ሁኔታዎች አሉ ወደፊት አለምንም የሚያጋጥሟት አንዱ ጦርነት ነው ሽፍት ከዩኒፖለር ወደ መልቲፖለር እየተቀየረ ነው ሁለተኛው የአርቲፊሻል ኢንቴሊጀንስ ነው እሱ ትልቅ ፈተና ሆኖ ቀርቧል አይትሹ ከነበረ ዩናይትድ ኔሽን ላይ አርቲፊሻል ኢንቴሊጀንስ በጣም ፈተና ነው ባህር ዳር አሁን ሰላም ነው ያለው ግን ብትገቢ ፌስቡክ ላይ አንዷን ማሳያል እንገርሽ ብዬ ነው ባህር ዳር እየተናወጠች ነው ባህር ዳር እየነደደች ነው ይልሻል ሶ አርቲፊሻል ኢንቴሊጀንስ አለ ሌሎች ደግሞ ኮቪድ የኮቪድ ኤክስትሪም ቫይረስ ይመጣል እየተባለ ነው እና እነዚህ በሙሉ ፈተናዎች ናቸው ከዚህ ፈተና ላይ ቻይናዎች የሚሉት አሉት ቻይና ክራይሲስን ሁለት ትርጉም አለው ይላሉ ክራይሲስን ቻይና ሲጽፉት አንደኛው ኦፖርቹኒቲ ነው ሁለተኛው ዳንጀር ነው ሶ ከመካከለኛው እዚህ የመካከለኛው ምስራቅ ከዚህ ጦርነት ምንድን ነው ልናገኝ እንችለው ራሽያ ዩክሬን ሲዋጉ ምንድን ነው እኛ ልናገኝ ምንችለው አግኝተናልኮኛ ጥቅም የራሽያ ዩክሬን ጦርነት ማዳበሪያ ምናምን መወደዱ ብቻ ይምሰልህ ኤርትራ ሄዶ እኮ እዛ ሲወጠፍ እኛ የምናገኘው እናገኛለን አማይክ ሰው ራቅ ብለን እናስብ ነገር ተለወጧል በተለወጠ ነገር ላይ ምንሽር ጓንዴ ሊሞት ፈር ይዘን እዚ ዚች ተሳክቶልሽ አራት ኪሎ እንኳ ብት መጭ ከባድ ነው ቮላት ኃይል ነው ሰው በዚህ ላይ ደግሞ የተደራጁ አሉ ማነናቅ ያለብንም ሀያ ሰላሳው ነው ተደራጅቶ ል በቤተክርስቲያን አንድም ሁለት ናቸው ትደራጁ በመካከላቸው ይገኛሉ እንዲል እዚህ ኢትዮጵያ ውስጥም ማንድ ሁለትም ነ የተደራጁ ሰዎች መካከል በቀጠናው ላይ ፍላጎት ያላቸው በቀይ ባህር ቀጠና በአባይ ላይ ፍላጎት ያላቸው የውጭ እጆች ይገባሉ ሊገቡም እንችላሉ እሱን ማጥራት መዋየት መነጋገር ያስፈልጋል ግን ሁልጊዜም ብልጽግና ውስጡን መፈተሽ አለበት አጠቃላይ የሚኒሻ ስምሪቱን የፖሊስ ስምሪቱን የጸጥታ አስከባሪ ስምሪቱን እሱን መፈተሽ ዝግጅታችን ቁመናችን ቀይ ባህር ላይ አለም አቀፍ ቀጠና ላይ ነው እዚህ ሶማሌም አለ የባህር ለማግኘት በጣም ቀላል ነው ሶማሌላንድ እውቅና ነበራት በነገራችን ላይ ታ ሶማሌላንድ ዩናይትድ ኔሽን ሪኮግናይዝ አርጓት አገር ሁና ነበር ወዲያውኑ የጣሊያን ቀይ ስለነበር እሱን አግኝታ ነበር በኋላ በሆሆ ታፈረሱት አንድ ቀን አግኝተው በበነጋው ጠዋት ላይ እነዚህ አድባሬ ያው ዝርዝር ነው እናወራበታለን ወደፊት እና እነሱ አፈረሱት አሁን ሶማሌላንድ አግኝታለች ዓለም አቀፍ ሪኮግኔሽን ዩናይትድ ኔሽን ሪኮግናይዝ አርጓታል በኋላ ላይ ደግሞ የለም እሱ ይቅርብን ብለው እንደገና ሶማሌ ትልቋ ተግሬት ሶማሌ ብለው ያንን በዚህ አድባሪ አማካኝነ ታወቁ ዚ አድባሪ ሲፈርስ ደግሞ እንደገና ለሶማሌ ላንድ እውቅና ልንሰጥም እንችላለን እኛ እንደ ኢትዮጵያ የኢትዮጵያ መንግስታት ስልጣን ይፈልጉ ስለነበረ ያልነካኳቸው ኢትዮጵያን ዝቅ ያደረጓት ጉዳዮች እና ድሮ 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 ቀይ ባህርን ማንሳት ትምክተኛ ምናምን ትባይ ነበር አይበት ደረጃ አሁን አሁን መንግስት ጠቅላይ ሚኒስትሩ ስለ ቀይ ባህር ንነጋገር ስላሉ ነው ባንዳነት ጌጥ የሆነበት ዘመን ላይ ነው ያለ ነው አለም እየተለወጠ ነው በዚህ ለውጥ ውስጥ አብረን መዋኘት እንዴት እንችላለን ማለት ነው ለምሳሌ 1983 ላይ ያለም ልውውጡን ያለም ልውውጥ ደርግን በል ነው በጦርነት አልተሸነፈም ደርግ ደፍነት ይሄ ፋክት ነው ያ የአፍሪካ ግዙፍ ሰራዊት እስከ 81 ድረስ ሽራሮና ደደቤት ላይ የነበረ ኃይል በሁለት ዓመት አሸንፎ አልመጣም ኤንዌይስ አሸንፏልም ብንል እኛ ባለፈ ነገር ላይ ብዙ ያደለም ጥቅሙ ስለዚህ አሁንም ያለንበት ሁኔታ ልክ ተመሳሳይ ነው ዓለም አቀፋዊ ሁኔታዎችን ቀጠና ሁኔታዎችን አህጉራዊ ሁኔታዎችን የኢትዮጵያንም ሁኔታ በደንብ አይተን ሁለቱን ባላንስ ማድረግ አለብን አለም አቀፉንም ስናይ እንግዲህ የቆጡን ስናወርድ የብብታችን እንዳይወድቅ የብብታችን ላይ ደግሞ ፎከስ አድርገን የቆጡን እንዳናጣ ይህንን ያማከለ ስራ መሰራት አለበት ነው መልካም ጥያቄዎችወይም በሙሉ ጨርሻለሁ ወቅታዊ ጉዳዮች እንዳሰናል በጣም አመሰግኖታለሁ እግዚአብሔር ስጠልኝ እግዚአብሔር ያክብረልኝ መልካም ምድ እሽ ተመልካቸ ከረዳት ፕሮፌሰር ጌትነት አልማው ጋር ያረኩትን ቃል ምልስ እንደወደዳችሁ ተስፋርጋለሁ ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ በግ ጤና ስጥልኝ